አማራ ክልል የገባውን የትግራይ ወራሪ ኃይል ሳይቀብሩ እንደማይመለሱ የክተት ጥሪውን ተቀብለው በወሎ ግንባር የዘመቱ የሰራዊት አባላት ገለጹ። ጠላትን ለማጥፋት በሙሉ ወኔ መዘጋጀታቸውን አባላቱ ተናግረዋል። አብርሃም አዳሙ ተጨማሪ ዘገባ አለው። ኢትዮጵያ በየዘመናቱ ክፋትን በሚያጎነቁሉ የውስጥና የውጭ ጠላቶቿ ስትጎነተን፣ የአንዱ ዘመን መከራዋ ለሌላኛው ዘመኗ ጥላቻን እያበደረ በገንዛ ልጆቿ ጭምር ጥርስ ተነክሶባት እዚህ ዘመን ላይ ደርሳለች። ዛሬም በክፉ የጡት ነካሽ ልጆቿ ስትከዳ በእኛ ዘመን ቁመን ለመመልከት ተፈርዶብናል። ኢትዮጵያን ለማፍረስ ከሲኦል አበጋዞች ጋር መሃል ላይ የገባው አሸባሪውና ወራሪው የትግራይ ኃይል በስልጣን ዘመኑ አላልቅለት ያለውን ሀገር የመበተን ፕሮጀክት በሽፍትነት ዘመኑ ሊያሳካ ጉዞ ጀምሯል። ይህ ኃይል ከኢትዮጵያዊነት ጋር ጥብቅ ቁርኝት አለው ያለውን ሕዝብ በመውረር ሰብአዊነቱን፣ ባህሉን፣ እሴቱንና ክብሩን ለማዋረድ ያለውን ሁሉ መሳሪያ እየተጠቀመ ነው። በተለይ ደግሞ አማራውን ዋነኛ ጠላት አድርጎ በመነሳት የዚህን ሕዝብ ህልውና ክፉኛ እየተፈታተነውም ይገኛል። ይሁን እንጂ ስቃይና ግፍ ያስተሳሰረው አማራዊ ኃይል ለእናት ሀገሩና ለህልውናው ክብር ሲል ከነፍጡ ጋር መወዳጀት ጀምሯል። እነዚህ የቁርጥ ቀን ልጆች አንድነታቸውን በአባታቸው በበላይ ዘለቀ ስም ሰይመው ጠላትን እረፍት ሊነሱ ተማምለው ተነስተዋል። ከሞት በላይ ስቃይ የለም። ያየነው በምድር ያየነው ሲኦል በሰማይ ከዚህ በላይ ሲኦል የለም። ይህን ያሳየህን ቡድን ልትታገስ አትችልም፣ ልትራራለት አትችልም። ማንም ሊያደራድር አይችልም፣ ማንም ሊያስታርቅ አይችልም ከዚህ ቡድን ጋር። ይህ ቡድን ጋር የምንታረቅ እሱ ከመቃብር በታች እኛ እሱ መቃብር ላይ ቆመን ብቻ ነው ልንታረቅ የምንችለው። ከዚያ ውጭ የውጭ ጣልቃ ገብነት በዚህ ስምሪት በዚህ ዘመቻ አይሰራም። እኛ ወራሪ አይደለን፣ ተወራሪ ነን። ግፍ የተፈጸመብንን የሰው ገንዘብ አልቀማንም፣ ሀገር አላፈረስንም። ግን ደግሞ ጠላት የእኛን ሀገር ለማፍረስ በተለይ አማራን ደግሞ አንገት ለማስደፋት ለማዋረድ ሆን ብሎ አስቦ የተነሳ ጠላት ነው። ስለሆነም ህዝቡ ይህንን ጠላት በሚገባ ተረድቷል። ይህን ሊያደርግ የሚችል እንደሆነ ተገንዝቧል። ይህን የተገነዘበ ህዝብ ደግሞ ብትመልሰውም ሊመለስ አይችልም። ባልበላውም ልጫረው የሚል የድሮ መፈክር ይዘው ነው አማራን እያመሱት ያለ። ዞሮ ዞሮ ግን አሁን ላይ ይመስለኛል የመጨረሻቸው ነው። ተስፋም ስለቆረጡ ይመስለኛል እዚያም እዚህም እየተናከሱ ያሉ እንደ አበደ ውሻ። ስለዚህ አሁን ላይ በስሜት ነው ትንሽ ትልቅ ሳይል አሮጌ ህፃን ሳይል ሴት ወንድ ሳይል ነው ሁሉም በንቅናቄ ወጥቶ ግንባር ላይ የሚገኙ። ችግርና ስቃይ ያጣመረው የአማራ ህዝብ እንደ ህዝብ ተነስቶ ጠላትን ሊያሳፍር የአባቶቹን መንገድ መከተልም ጀምሯል። እነዚህ የበላይ ልጆችም የዚህ ማሳያ ናቸው። መርዶን ለጠላት ድልን ለወዳጅ እስኪያበስሩ ድረስ ላይመለሱ ለህዝባቸው ቃል ገብተው የመጡ የቁርጥ ቀን ልጆች ህዝባችን ስንቅ ቋጥሮ እንዳትመለሱ ብሎ የስነ ልቦና ትጥቅ አስታጥቆ እስከሰደድን ድረስ በእርግጠኝነት የምናገረው ይህን የተሟላ ስነ ልቦና ይዘን ህዝባችን የሰጠንን የቤት ስራ በድል ሳናጠናቅቅ ግማሽ ስራ ሰርተን የምንመለስበት ቅንጣት ያህል መንገድ አይኖርም። ከዚህ በላይ እጥፍ ሰጥተን ህዝባችንን በቃ ህዝባችን የድል ብስራት አሰምተን ህዝባችን በተለይ የአማራ ህዝብ ድል ማሰማት አለብን። እኛ ወደፊት እንጂ ወደኋላ አንመለስም። ጠላትን ለአንዴና ለመጨረሻው ድባቅ መትተን መስዋዕትም ሆነን አስፈላጊውን ነገር ሁሉ ፈጽመን ለህዝባችን ለሀገራችን መስዋዕትነት ለመክፈል ዝግጁ ነን። መቶ አለቃ ብርሃኑ ተረፈ ይህንን ህዝባዊ ኃይል ለመምራት የሞቀ ቤታቸውንና የግል ስራቸውን አቁመው ግንባር ተገኝተዋል። እንደ እርሳቸው ሁሉ ሌሎች የመንግሥት የሥራ ኃላፊዎችም ድንጋይ ተንተርሰው ማደር ከጀመሩ ቀናቶች አልፈዋል። መቶ አለቃው እንደሚሉት ይህ ህዝባዊ ሰራዊት የሚዋጋለትን ዓላማ ጠንቅቆ የሚያውቅና በወታደራዊ ስነ ምግባር በሚገባ የተገነባ ነው። ይህ ኃይል ለበቀል ሳይሆን ለክብሩ የሚዋደቅ ኩሩ ሰራዊት ስለመሆኑም ይመሰክራሉ። እኛ እያስታጠቅን ያለ ነው ለበቀል አይደለም። እንደ ህዝብ ትግራይን ህዝብ አንበቀልም። እንደ አመራርና እንደ መዋቅር ግን የምንበቀለው አካል አለ። እሱም የትግራይ መዋቅር ነው። እሱ መዋቅሩ ሙሉ በሙሉ አፍርሰን እንመጣለን። ከዚህ በፊት እንደነበረው ለሰላም ማስከበር ትሪትመንት አይኖረንም። በምርቃን አይደለም ይሄ የሚመለሰው። ድንጋይ የወረብህን ቦምብ ወርውረህ ነው የምትመልስለት። ስለዚህ በእርግጠኝነት እዚህ ጋር ሳንጃ ያዛለ፣ ጩቤ ያዛለ፣ ገጀራ ያዛለ። ከዚህ በፊት የነበረው ስነ ልቦና መሳሪያ የለንም ነበር። አሁን እንደሱ የሚባል ነገር የለም። እነሱ ማጭድ ይዘው እየመጡ አይደል? እኛ ጩቤ ይዘናል፣ ገጀራ ይዘናል። አንገታቸውን እንቆርጠዋለን። አትጠራጠር። የምናገኘው ወደዚህ ሊዋጋ የመጣ የትግራይ ሰራዊትን ደግፎ የሚመጣ የትግራይ አሸባሪን ደግፎ የሚመጣ ኃይል በሙሉ አንገቱን እንቆርጠዋለን። ይህን ማወቅ አለበት። አሁን መቶ አለቃው
ወሬ የሚያሸብር ሳይሆን ጠላትን በነፍጥህ የምታሸብር ትሆን ዘንድ ወደ ትግል ሜዳው ጋብዘውሃል። ለማህበረሰቡ ትነግረው አትሸበር፣ ወሬ የሚያሸብር አትሁን። የፌስቡክ ወሬ የእነሱን ፕሮፓጋንዳ የሰለበህ አመራር ካለህም እባክን እዚህ ጦር ሜዳ ግባና ራስን አድን፣ ከሰለባ ተጠመቅ። እናም እንዲህ ያለው ህዝባዊ ኃይል ጠላትን የሚያርድ ስብስብ ብቻ ሳይሆን ሰንደቅ የሚያጸና ሰራዊት መሆኑ ታምኖበት ወደ ግንባር ገብቷል። ለአማራ ሚዲያ ኮርፖሬሽን አብርሃም አዳሙ ነኝ ከወሎ ግንባርም።